السلام عليكم ورحمة الله وبركاته. ودي صوفي النال جوابي تسابوش انديت ناتشو كاني قال الحمد لله كل سلام انديت ناتشو اللي انقود بي تسابوشي زاري دقمو واديس فيديو تامل شي ما تتشالو ياو كتزبت مندر مالتنو كتزبت مندر كتزبت مهدر من عم بلوت ياو زتتا زلتا من عمل من عمل اندزانا قرزورو زاري اديس فيديو جيلاتشو ما تتشالوين انا لايك انا سبسكرايب شير عدرقوت بك اسكي ملكا مونو من شجرا لو لايك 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 هادرغوت من شجرا لو ان انت عايز كفل ازي درس كمتاتشو لا من انقفات متواتشو تملس علاتشو لايك هادرغوت مرت زلزال انا ما قرب لاتشو زاري مرت زلزال مالت زاري هيو كلب بسكوت جمرو مالتنا اندازي لفتني اندازي شكلني غزانا واللبس بقمرو كترا سنهيد انديت اندامن نزرف اسو لا سياتشو قمرو كلا انديت شانتاتشو اندامي زرف ايربورت لاي انديت اندامي زرفوت አሳያችሁ አለው ከላይ በመስሉም ላይ አለ እኛ እንደዚህ የመዳም ቅመሞች እንደዚህ ለፍተን ቆየው ልብሱ ይሄው እንደዚህ ለፍተን ይሄው ሁኔ የብርድ ጃኬት ተገዛ ነው እንደዚህ ለፍተን ከለበስኩት አንድ ጀምሮ ይሄው እንደዚህ ለፍተን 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 ይሄው እንደዚህ ይሄው ከወረቀቱ ምናምን ሆነ ያለው ይሄው ይሄው እንደዚህ ለፍተን ለፍተን አራ ምን ቅጡ እንደዚህ ለፍተን የገዛ ነው ምናምን ይሆናላችሁ እንደዚህ ለፍተን እንደዚህ ይሁን ለፍተን ለፍተን የገዛነው ልብስ በሙሉ እነ ኤርፖርት አጅሬ ከሻንጣችሁ እንዴት እንደሚዘረፍ ላሳያችሁ ነው። ኤርፖርት ላይ እንዴት አይነት አዘራረፍ እንዴት አይነት ያዘራረፍ እንትን እንዳለበት ማለት ነው። አሁን ተመልከቱ ስንት ልብስ እንደሚጎላችሁ። አሁን ይሄ እስኪ ተመልከቱ እንዴት አባቱ እንደሚያምር። እንደዚህኛ ገዝተን ከመዳም ቤት ተጠግረን ምናምን እንዴት አይነት አዘራረፍ እንደሚዘርፋችሁ ማለት ነው። ስለዚህ ዝርፊያው ላይ እንድትጠነቀቁ ለማለት ያክል ነው። ኤርፖርት ላይ በምን መንገድ እንደምትዘረፉና እንዴት አይነት መንገድ ላይ ዝርፊያ እንደምትካሄድባችሁ ልነግራችሁ ወዳለሁ ማለት ነው። ስለዚህ ይሄንን ሐሳብ የምትደግፉ ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ አድርጉት። እሺ ሻንጣ እየዘረፉ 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 እንዴት እቃችሁ በቃ ቆልፌው ነበረ ምናምን እንደዚህ ምንትሴ አይሰራም። በቃ ተዘረፍ ያላት ነፍስ ተዘረፋለች፣ ሙት ያላት ነፍስ ትሞታለች። ስለዚህ በቃ እንግዲህ ዱአ እያረጋችሁ ሻንጣችሁን በሙስሊምም ሆነ በክርስቲያንም በሃይማኖታችሁ ጸልያችሁ ምናምን ጥርግርግ አርጋችሁ ሻንጣ ኤርፖርት ስትልቁም ሆነ ስትሄዱ እንደዛ አርጋችሁ እንግዲህ እሱ ይጠብቀው ነው እንጂ መዘረፋችሁ የማይቀር ነው። ያው የሁላችንም ባይሆን እኔ ራሱ አሉ ጓደኞች ወላሂ ሙሉ ሻንጣ እንደዚህ ጥፍት ያለባቸው እንግዲህ እንደ ነፋስ ብን ብሎ ወደ ሰማይ ይሰቀል ምን ይበል። ወላሂ ወላሂ እውነቴ ነው የምላችሁ፣ ይሄ ቀልድ አይደለም። ብን ብሎ ወደ ሰማይ ይሰቀል፣ ብን ብሎ ወዴት ይሄድ፣ ሻንጣ ሙሉ እየጠፋለ። ለምሳሌ አሁን ሶስት ሻንጣ ይዘን ስንሄድ አንደኛው ሻንጣ ብን ብሎ ይጠፋል። እንግዲህ ወዴት እንደሚጠፋ እንግዲህ አላህ ይወቅ፣ እሱ ይወቅ። ጠፋ፣ ከየት ነው የሚጠፋው? ከዚህ ከአውሮፕላን በእግሯ ሄድ፣ በባህር ሄድ፣ በባህር ብሄድ ሰመጠ ይባላል። አውሮፕላን ላይ አብሮን ይጫናል፣ በዛ በሚገፉበት ጋሪያቸው ይወርዳል። ከዛዛ የሚዞርበት ምንድን ነው ስሙ፣ እዛ ላይ ይዞራል። ትመርጣላችሁ ሻንጣችሁን። መቼም ሰው ካለ ሻንጣው እዛ ፍጥጥ ብላችሁ ሻንጣችሁን ይዞባችሁ መሄድ የለም። እንግዲህ ከኋላ ገትተው ያስቀሩት የት ያስቀሩት፣ እዚህ የምትመለከቱት ቪዲዮ ላይ አለ ያውቅ። ግን ወላሂ ሁለት ጓደኞቼ እማቃቸው ወላሂ ለአዚም አንዳንድ ሻንጣ ጠፍቶባቸዋል። ወላሂ አስባችሁታል? እንደዚህ እንደኔ ገዝታችሁ እንደዚህ ገዝታችሁ ይሄ ለወንድም ይሄ ላክስት ይሄ ላጎት ይሄ ምናምን ይሄ ምንትስ ምናምን ብላችሁ ገዝታችሁ ትንተና ሀሳብ ካልኩሌሽን አውጥታችሁ ልካችሁ እዛ ስትሄዱ ከነሻንጣ ኦፍ ይላል። አንዳንዴ ደግሞ ይቀዱትና ፈነዳ ተረተረተረ ምናምን ምናምን ብለው ግማሹን አውጥተው ግማሹን ጉልጉለው ከእንትን የሚወጡትን ከዛ ግማሽ ሻንጣ ይደርሳችኋል። አሁን ይሄ እንግዲህ የማን ነው ጥፋት? የማን ነው ጥፋት? እንዲህ አይነት ነገር አለ፣ እንዲህ አይነትም ነገር እንዳለ አሁን በቀደም የተለቀቀው ቪዲዮ ኤርፖርት ላይ የሆነ ተመስሎ መሰለኝ የሰራው ኤርፖርት ላይ እንደዚህ ፊቱን ሸፍኖ እዚህ ከፕሮፋይል ላይ ያያችሁት ማለት ነው። ፊቱን ሸፍኖ ከላይ እዚህ ምንድን ነው ተምኔሉ ላይ እንዳያችሁት እንደዚህ ሻንጣ ፈንድቶበት። አንዳንዴ ሻንጣ ካቅም በላይ ንጭ ነው፣ የለኛም አንጠግብም አደለ፣ ዲርቷችን እንዳትቀርብን ጠቅጥቀን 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 ከአቅሙ በላይ ስናደርገው ሻንጣ ይፈነዳል። ሲፈነዳ ለምንድን ነው የሚፈነዳው ብትሉ ከዛ ከአውሮፕላን አውርደው እዛ መክፊያው ላይ ምናም ሲያደርጉ እንደዚህ ይወረውሩታል። ልክ እኛ እንደዚህ እንደምንንሰፈሰፍላት ጥንቃቄ አያደርጉለትም። በነገራችን ላይ ይወረውሩታል፣ ይጋጫል ምናምን እንደዚህ ነገር። የዛን ሰዓት ሲፈነዳ በማዳበሪያ በፌስታል ነገር እየቆጠረ ሲያው ተመልከቱት እቃችሁ እንዴት እንደሚዘረፍ ምናምን አንዷን ሰከንድ 30 ሰከንዷ ምናምን ሰምተን ይሄ ሌባ እግዚአብሔር የላቸው አላህ ይግደለው፣ እግዚአብሔር ይግደለው፣ ማርያም ትግደለው፣ አላህ ይግምንትስ አይማራቸው ሌቦች ምናምን። ያ ግን የፈነዳውን እየቆጠረ ነው፣ ሀቅ ከሆነ ይሄ ሰውዬ ማለት ነው። ለምሳሌ ግማሽ ሀሳብ ሰምታችሁ ግማሽ ሀሳብ እንትን አትበሉ። ደግሞ ሻንጣም ይሰረቃል፣ ሀቅ እውነት ነው። ግን እንዳይጠፋባችሁ እንዳልኳችሁ በቁርአንም በሃይማኖታችሁ በክርስቲያንም እፍ ብላችሁ ዱአ አድርጋችሁበት እንደዚህ ሽሽት አድርጋችሁ
አስገቡት ኤርፖርት ስታስገቡ ማለት ነው። ስትሳፈሩም ሆነ ካርጎ ስታረጉ እሽሽት ታርጉት። እሺ የኔ ወዶች እንዳይሰረቅባችሁ። በተረፈ እንግዲህ እሱ አላህ ይርዳችሁ በጾለታችሁ እና በግማሽ ሀሳብ እየሰማችሁ ኤርፖርት ሌባ ነው ኤርፖርት ምትሴ አትበሉ። የሚሰርቅም አለ። አሁን ግን የበቀደሙ ሰውዬ አትዝለፉት፣ እየቆጠረ ነው የፈነዳባችሁን ሻንጣ እየቆጠረ ነው እንጂ እየሰረቀ አይደለም። እኔ ግን ከነ ሻንጣው እየጠፋ ሁለት አውቃለሁ ወላሂ፣ ኤርፖርት ሲሄዱ ማለት ነው። እልም ብሎ እንግዲህ ወደ ሰማይ ይብነን፣ ወዴት ይሄድ ወዴት ይሄድ የሚታወቀው ታሪክ የለም። ብን ብሎ ጠፍቷል፣ ያ ሻንጣ አድራሻው ጠፍቷል። ከዛ የሆነ ክፍያ ተመን ምናምን የሚባል አለ። ተመላልሳችሁ አስመስክራችሁ ውስጡ ምን አለ ምናምን አዲስ አበባ ስትመላለሱ እንግዲህ፣ በተለይ እንደኛ ከክፍለ ሀገር ከሆነ አዲስ አበባ ሰው ጋር ተቀምጣችሁ ምናምን ስትመላለሱ የሆነ እንደዚህ ግምት ይሰጣችኋል ምናምን፣ በቃ የሆነ ዘባዝንክ የሆነ ነገር ማስገመቻ፣ እዛ አስጽፉ፣ እዛ ሂዱ፣ እዛ ምናምን ያረባ የሻንጣውን እንኳን የሩብ ሩብ አይሰጧችሁ። ለዛውም ተመላልሳችሁ ስልችት ካላችሁ ደግሞ በዛም ትቀራላችሁ። እሱም ብን ብሎ ይጠፋል። የጉምሩክ ነገር ከተነሳ እኔ ራሱ ቴሌቪዥን ተወስዶብኝ ያውቃል። ለምን በአዲስ አበባ ካርጎ ልኬ ማለት ነው የኮምቦልቻ ሳይመጣ ስንት እንዳሉ ታውቃላችሁ? እዚህ 800 ሪያል ነው የፈጀው፣ እዛ ሲሄድ ስንት ተባለ? 40,000 ብር አንድ ቴሌቪዥን። የዛኔ በ18,000 ሂሳብ ነበር፣ 100 ብር ሀዋላ በነበረበት ሰዓት ማለት ነው። እንግዲህ 40,000 ሲባል 4,000 ሪያል ማለት ነው። 1,800 የተገዛ ቴሌቪዥን 40,000 ማለት በኢትዮጵያ 4,000 ሪያል ማለት ነው። አስባችሁታል? የሁለት እጥፍ ማለት ነው ቀረጡ። እንግዲህ እሰቡት። ከዛ ተውኩት፣ እንደው ቢል አፍያ ብሉት ብዬ ወላ የምሬ ነው ሙላችሁ፣ ቢል አፍያ ብሉት ብዬ ተውኩኝ። ስለዚህ ይህን ነገር እያገናዘባችሁ እንግዲህ ልብስ በእውነት ከምለው እኔ አሁን በቅርብ አይደለ ኢትዮጵያ እጅ የመጣሁት ማን ኢትዮጵያ እንደመግዛት ይሄ ማን እዚህ አረብ ሀገር እንደመግዛት አዳሜ ለራሳችሁ የምትለብሱት ማለት ነው። ሰው ምንም ብትሰጡት ምንም አያመሰግንም። ለእህቶቻችሁ ለወንድሞቻችሁ ስጡ እንጂ ከዛ በተረፈ ማንትሴ ማንትሴ ስትሰጧቸው ይሄን የተጨማደደ የማይረባ ጉፍታ ሰጠችኝ የማይረባ ምናምን ነው የሚሏችሁ። ለራሳችሁ ግን አሁን እዚህ በመቶ ሪያል የምንገዛው ፊስታን ከነጋዴዎች አይደለም። ኢትዮጵያ ስትሄዱ 7,000 ብር ነው፣ ወላሂ 6,000 ብር ነው። ለምሳሌ አሁን መቶ ሪያል አሁን ስዘረዝሩ 3,000 ብር ነው አይደለ? እዛ ስትሄዱ ግን 7,000 ገዝታችሁ ሄዱ። ከዚህ እዛ ስራ የለም ብር ማውጣት ምናምን ይከብዳል። ሀቂቀተን ቢጃማ ዛ ራሱ 6,000 7,000 ነው። እዚህ በ40 ብር ትገዛላችሁ፣ በ1,000 ብር ማለት ነው። ሾበራ ሄዳችሁ በ1,000 ብር ትገዛላችሁ። ስለዚህ አንዳንዴ ግማሽ ሀሳብ ሰምታችሁ የሰው እንትን አትዝለሙ። አንዳንዴም ደግሞ እቃችሁን እንግዲህ ዱአ እያረጋችሁ ነካክታችሁ አሻሽታችሁ ላኩት ለማለት ወዳለሁ። በተረፈ ሶፊና ልጇ ዩቱብ ለሚያበረታታኝ አመሰግናለሁ። ላይክና ሰብስክራይብም ሸር አድርጉኝ። ሽ ውድ ቤተሰቦቼ ጉሮሬን አሞኝ እንደዚህ እየጮኩኝ ሀልጌ እስከሚነሸፍ ድረስ አይሰማም ብዬ ነበር ሳስበው፣ በጣም እየጮኩ ነው። ስለዚህ አመሰግናለሁኝ። አሁን እኔ የሚችል ልብስ ኔ ሰተርተር አድርጌ ተበድሬ ስራ በሌለኝ ለወንድሞች ጃኬት ምናምን ገዛዛ ይሆናላችሁ እንደዚህ እንደዚህ ምናምን አድርጌ ይቼ የለበስኳትን የሚችል ምናምን እንደዚህ አድርጌ በቃ ገዛዛ። አሁን ሽሽት አድርጌ ልካታለሁ፣ በሰላም እንድትገባልኝ ዱአ አድርጉልኝ። በተረፈ አመሰግናለሁ ውድ ቤተሰቦቼ። ሰውንም አትዝለሙ ካለ ስራው። በተረፈ ባይ፣ መልካም ጊዜ። አበረታቱኝ። እሺ፣ ወዳችኋለሁ።